ለሀገባ 15 ቀን ቀርቶ ወትወር ውስጥ ነው ምርጫ እየተካሄደ ነው ተወሰርኩኝ ማለት ያለውበትም ቦታ አላስተውስ ለሌቱን ሁሉ ያልነቁ ልጆች ነበሩ ከተወሰኑ ደቂቃዎች በኋላ ወዳለውበት ተመለስኩኝ ቀልቤ መምታት ጀመረ በጣም ብዙ መረጃዎችን ከሶኛል ዚህ ብለው ዝግነ ወደዚህ ዝግነ ወደዚህ ዝግነ ወደዛም ዝግነ ምንም ወጫጣ ምን ሰዓት ላይ ድንገት ተነዳ የታወቀኝ ከቤተ መንግስት ሬሳ ሲወጣ አየሁ በሰሜን ኢትዮጵያ የነበረውን ጦርነት ከስልጣን ሲወድቅ አየሁ ከዛ ራሴን ሳትኩኝ ማለት ነው በቃ ለደቂቃዎች ወዳለውበት ለመመለስ ከበደኝ ያ ሁሉ ተስተካክሎ ወደ ሶስተኛ ዓመት ላልፍ ስል የግሬድ ሪፖርት ተሳሳተ የስታቲስቲክስ ተማሪዎች በሰዓቱ 44 ነበር የ43ቱ ተማሪዎች ማለት ነው ለአራቱ ሴሚስተር ሲካፈል ለ72 ክሬዲት አወርን የተካፈለው የሁሉም ታዋቂ የታወቀ ነው በአራት አመት ውስጥ ነው በሁለት አመት ውስጥ በአራት ሴሚስተር 72 ክሬዲት ነው ተወሰደው ተብሎ ለ72 ነው የተካፈለው የኔ ብቻ 17 ክሬዲት ትርፍ ለ89 ተካፈለ የኔ ብቻ ማለት ሲካፈል በጣም ውጤት የወረደ ያ ማለት አንድ ሴሚስተር ያልተማርኩት አምስት ሴሚስተር ሆነብኝ ማለት ነው ለአራት የሚካፈለው እንዴት ውጤቱ እንደሚወርድ ሲወርድ አሁንም አካዳሚክ ዲስሚዛል ተባልኩኝ ባይ ዘ ወይ በጣም ብዙ ኮምፕሊኬትድ የሆኑ ነገሮች ስለተፈጠሩ አዳማ ዩኒቨርሲቲ ባሳተመው መጽሔት በተጻፈው ላይ እኔ ምስክርነት ወጥቷል መለኮታዊ ጣልቃ ገብነት በሚል በትምህርት ላይ አውጥተውታል ሁለተኛ በጣም ኮምፕሊኬትድ ስለነበረ ያለ ዶርም ነው የጨረስኩት የሰው ዶርም ጥገኝነት ተሰጠኝ ማለት ነው ሶስተኛ ዓመት እና ሲሆን አሁንም አካዳሚክ ዲስሚዛል ተባልኩኝ በጣም ቀላል ነው ሂሳብ ማንም ሰው simple calculation no simple maths no ej registral mitsarwan iyu 44 tamarewoch nan yusemno 72 credit no esti kale yallut yewulunam e yene gel 89 no lal tamarkubet no silat no no befitsu malach ahunum edku tamalasku litsamany alchalach be sostenyao le registral le hedu esti ihe neger yetekarakrayn no ndet bela ጠይቀች መሐመድ ይባላል እሱ ከዛ አየውና በደም ባላየው አይ ልክነሽ ቤቲ ታዩ አትስሚው በቃ ምንም ቻንስ የለውም በይ ስጭ ወረቀቱን አካዳሚክ ዲስሚዛል ሚለውን ይልካርዱን አይዲው መልሶ ይታ ላስረዳው በመወከል ይሰማኛል ቻለ ልጆች አብረውኝ ሄዱን በጣም በቃ ጥያቄ ይፈጠረባቸው መክሰስ አይቻልም ዶርሜድ ኩና በጀርባ ይለጣልኩኝ ማለት ነገሮቹ ሲደጋገሙ ብክ ደግሞ አንዴ በበሽታ አሁን ፊት ለፊት ደግሞ ሰይጣን በሚያመጫቸው አስተማሪዎች እየተነሳ እንትን ሲል እየበዛ ሲመጣ እየከፋ ይመጣ ከዛ ሲከፋ አሁንም ጌታ ልቤን አበረታው ከዛ እነሱ ማይዞ ምናምን ብለው አጽናኑኝ እያየሁት ለወጣ ነው በጣም በቀላል ስህተት ማለት ከዛ በልሳን ጸለይኩኝ አንድ ቦታ ወደ ጫካው ስከብች ከዛ ለአራተኛ ጊዜ ሄድኩ አራቴ ነው ግሬድ ሪፖርት እንትን ያለው ከዛ በኋላ ጓደኞቼን ይዤ ሄድኩ አንድ ሁለት ጓደኞቼን ይዤ ሄድኩና በጌታ በኢየሱስ ስም የትኛውንም የጠላት ስራ አፍርሻለሁ ጌታው እዚህ ያሉትን አይምሯቸው ተቆጣጣራርኩና ይጃይኗን ይያየው ሰጣዋት በጣም ቀላል ነገር ነው ቤት ይተባላለች ቤት የተማርን ይወሰርነው ይሄን ያል 72 ክሬዲት ነው ለሱ ኢኮኖሚ የሚካፈለውና አስተካካይ ውስጥ ያስላት ሌላ ጓደኛዋን የሌላ ዲፓርትመንት ግሬድ ሪፖርት መስራዋን ሄዳ ስጠይቃት ዲፒቲኤ ኩልካ አይደለሽ 17 ክሬዲት አውር ትርፋ አምጥተሽበታል ምናምን አረጨት ከዛ ተሽከርካሪውን በላይ ነበረች ተሽከርካሪሽና አይመሯን ይዛ በማቤቴ ምን ሆኜ ነው አይምሮዬ ምን ሆኖ ነው አለች ለአራተኛ ጊዜ ሲላወጥ በእኛ ስህተት ነው ምናምን ብለው
ميل كارد لما اسمه لا اسمنا من تصافى لي لا دور لا بروتو لا بروكتر وش منا انجا الفال طبالكوي يعني نعلفكوت ان يا داما يونيفرسيتي فيلوشيب انتنم اوطوت يعني مسكرنتين يا اغزابير طالقا كبنت بميل بزو تماري بذا مسكرنت تانصه ثالثنيا امت لاي እግዚአብሔር ነገሮችን አስተካክለ ለምመረቅ 3 ወራት ሲቀረኝ ድንገት ላውንች አካባቢ ካፌ አካባቢ ስለ ሪቫይቫል ማውራት ጀመረ። ለሁለቱ ጓደኞቼ ለምንድን ነው ክብርን አሳየኝ ብለን ጾም ጸሎት ማንገብ አልኳቸው። ሁለቱ ተስማሙ። ያ ዲስከስ መናደርገው መንፈሳዊ ረሃብ ወደ ጸሎት ተቀየረ። ክብርን አሳየኝ አቤቱ ዘመኔን እንደቀድሞ አድስ በሚል መሪ ቃል መጸለይ ጀመርን። 3 ቀኑን አልበላንም አልጠጣንም በተከታታይ ማለት ነው። እዛ ሌሎች ልጆች እየሰሙ ጆይን ማድረግ ጀመሩ። ሁለተኛው ቀን ላይ 9 ሰዓት ላይ ድንገት በሰመመን ተወሰድኩኝ ማለት ነው። አንተናግሬው ማላቀውን አዲስ ልሳን መናገር ሲጀምር ለመጀመሪያ ጊዜ መንፈሳዊ ምስጢራትን ማየት ጀመርኩ። እዛ ጉባኤ ውስጥ ከዛ ጉባኤ ውጪ እዛ ናዝሬት አዳማ ቤተ ክርስቲያናት ላይ እንዲሁም ደግሞ አገር ላይ የሚሆኑ ነገሮችን ማየት ጀመርኩኝ። አንዳንዶቹን አንዳንድ ቦታ ተናግሬያቸዋለሁ። በዓለም አቀፍ ደረጃ በአገር አቀፍ ደረጃ ጋዳፊ ባልታወቀ ምክንያት ከስልጣን ሲወድቃየው ያልኩት ያኔ ነው። ይጽፉታል ደግሞ ጥሩነቱ እዛ መልእክት ሲመጣ ማለክሲ ማታ ይጽፋሉ ወይም በሞባይል ሪካርድ ይደረግ ነበር። ከቤተ መንግስት ሬሳ ሲወጣ ያየዋልኩኝ በመንፈስ መነዳቱስ ነበርኩና ለሰዓታት ብዙ መልእክቶችን መቀበል ጀመርኩ። ከዛ በጣም እየተከታተለ መምጣት ጀመረ። ፌሎሺፑ በጣም እየተከታተለ ነበር። ከዛ የጸሎት ህብረት ላይ ጋበዝኩኝ እና ደግሞ ያንቀን ግንቦት ወር ውስጥ ነው ምርጫ እየተካሄደ ነው እና ለሊቱል ጊዜ ጸሎት ግሩፖች የሚያዘጋጁት ፕሮግራም ነበር። ከጠዋቱ 11 ሰዓት ጀምሮ እስከ ከማለዱ 11 ሰዓት እስከ ጠዋቱ 1 ሰዓት እና እስከ 1 ሰዓት ተኩል ከዛ ቁርስ በልተን ነው መንገባው እና ከሳምንት ያለማቋረጥ ያንን እየጸለየው የሚማሩ ልጆች ነበር እና እኔ ያንቀን ሄጄ ወደ 1 ሰዓት ተኩል 2 ሰዓት እሁድ ቀን ስለሆነ ተመርጣል ነበር ላይ አንዳንድ ልጆች ማውጣት ሲጀምሩ ካፌ ምግብ እንዳያመልጣቸው አንድ ጓደኛ ኤልያስ የሚባል ፕሮግራም እየመራ ነበር እና ዛሬ መጸለይ እንፈልጋለን ማውጣት የምትችሉ እንዳትረብሹን ማውጣት የምትፈልጉ ወጡ አለ። ወጡ። ከዛ ለኔ ከጧቱ 2 ሰዓት ተኩል አካባቢ ላይ ሰጠኝ። ከዩካን ጸልያለን አለና ትንሽ ያን ቀን ደሞ መንፈሳዊ አየር ተይዞ ነበር ማለት ለመጸለይ የሆነ መንፈሳዊ አየር ብዙ አልተከፈተ። ሳንድ ቃል ወደ ልቤ መጣ እዮብ ላይ ያለው ነገር ግን መንገዴን በፊት አጸናለሁ በፊት አጸናለሁ ቢገድለኝ እንኳን እሱን ጠብቃለሁ ቢል ይሄንን ቃል አነበብኩና አሁን በእግዚአብሔር ፊት በጣም ፎከስድ መሆን አለብን። ቢገድለን እንኳን እሱ ግር ስር ነው የምንሞተው። ወደ ቀኝ ወደ ግራ ማለት የለብንም ብዬ መጸለይ ስንጀምር የሆነ ሰዓት ላይ ድንገት የእግዚአብሔር ኃይል ሲፈነዳ ይታወቀኛል። ተወሰድኩኝ ማለት ያለውበትም ቦታ አላስተውሰው ተወሰድኩ። 2 ሰዓት ተኩል አካባቢ ጀምሮ ነው ማቀ ዘልሊ ሰው ሲያለቅሱ ሲንከባለሉ ለካ ቻፕሉ ሞልቶ ግቢው ሁሉ ተጥለቅልቋል ተማረች ነው እና እግዚአብሔር ሲናገር ስናመልክ ስንጸልይ ስጨርስ በጌታ ፊት ነው ማለት ከመሽቱ 12 ተኩል ሆኗል። ከዛ በቃ ዝልፍልፍ ብዬ ነው ወደኩት። ለሊቱን ሁሉ ያልነቁ ልጆች ነበሩ። በጣም የሚገርመኝ በሰሜን ኢትዮጵያ የነበረውን ጦርነት ያዩ ልጆች ነበሩ። ያን ጊዜ በሰሜን ላይ እንደዚህ አይነት ሰዓት ሲመጣ ጦርነት ነው ያለ።
ሁሉም ሰው በመንፈስ ቅዱስ ተሞላ የእግዚአብሔር ክብር ተማሪዎችን ተቆጣጠረ ጌታ ባልተለመደ መንገድ ወንጌልን ተመሰክራላችኋለን የማታቁትን ስልክ ቁጥር ሰጣችኋለሁ ተደውላላችሁ ሰዎች ጌታን ይቀበላሉ ታአለ ከማላችን አንድ ተማሪ በዛ ስልክ ወሰደና 09 ምናምን ብሎ በኢየሱስም ብሎ ደወለ ሴት ነች አነሳችሁ ጌታ ይወድሻል አላት መሳቅ ጀመሩ ለካ ሰባተኛ አካባቢ ያሉ ልጆች ጫት እየቃሙ ናቸው አንደለ ከዛ ምንድነው ምናምን ሲሉ ሰማ ላውድ አርጊ አላት መሰከረላችሁ ጌታ እንዳለን ጌታን ተቀበሉ ቁጥሩን ጌታ መጣ በመሪት በኢየሱስም ብሎ ነው እንትን ያለው እና ሁሉም ሰው ፌሎሺፕ ላይ ሪቫይቫል ተነሳ በዛ ፌሎሺፕ እግዚአብሔር ትልቅ ነገር ማድረግ ጀመረ ሴቶች ጥቁር ለብሰው ማለት ነው ለምን ሲባል የጌታ ኢየሱስ ስም ተሰድቧል በዘመናችን እና ይሄ ስም ይታደሰሉ ጾም ጸሎት ተገባ በጣም ለቅሶ ቤት ስለሚመስል ብዙ ሰዎች መጣው ለቅሶ ለንደርስ ነበር ይላሉ ሰው ሲክስክ ብሎ ያለቅስ ነበር ለቅሷችን ግን አንድ ነበር ጌታ ሆይ ያ የከበረው ስም በእኛም ዘመን ይክበር ተሰድቧል ተንቋል የሚል ነበር በዚህ መንፈሳዊ እንቅስቃሴ በኋላ ነው ወደ አገልግሎት ውስጥም የገባሁት ብርቱ የሆነው እርሱ በኔ ታላቅ ሥራ አድርጓልና ስሙ ቅዱስ ይባላል ክብር ለጌታ ይሁን አንተ እንዳልከው እንደዛ አይነት ጊዜዎች በጣም ብዙ ጊዜ መርጬ መርጬ ስለተናገርኩ ጌታ ትቶኛል ብዬ ተስፋ ቆርጬ በቃ ያ መገኘት ጠፋ በቃ እንደዚህ ይቻላል በቃ እግዚአብሔር ከመገኘት ውጪ እኮ ህይወት ሞት ነው ምን ይሰራልኛል ይያልኩኝ ለሰዓታት የጸለይኩት ለምግብ ለማመስገን ሰልችቶኛል እንዴት አለፍኳቸው መቼም እንደ ክርስቲያን እንደ አማኝ ማለት ነው እንደ እግዚአብሔር ቃል አማኝን የሚተከል እንደ እግዚአብሔር ቃል አማኝን የሚያጸና ነገር የለም መንፈስ ቅዱስ አንድ ነገር አስተማረኝ እምነቴን ስሜቴ ላይ ሳይሆን የእግዚአብሔር ቃል ላይ እንደመሰረት አሁን እግዚአብሔር ትቶኛል ተወኝ መገኘቱ አልተሰማኝ ምን ልባቸውን ጊዜያት ብታያቸው ትቶን አይደለም ህልውናውም ከኛ ተወስዶ አይደለም ከስሜታችን ላይ ነው የተነሳው ስለዚህ አሁን በጣም ደስ ሲለኝ እግዚአብሔር ይወደደኛል የተሰማኝ ጊዜና በእግዚአብሔር ህልውና ውስጥ ያሳለፍኩት ጊዜ ደስ ሚል ስሜት እንዳለ ሁሉ ያ ደግሞ ሲጠፋ እንደ ሞት የመረረ ነገር ተሰምቶኛል ግን በዛ ሰዓት በእምነት እንጂ በማየት አንመላለስ ባለው በጳውሎስ ፕሪንሲፕል ያለፍኩት ሐዋርያትም እንደ አይነት ጊዜ ገጥሟቸዋል እግዚአብሔር የተወን የመላእክትና የሰዎች ሁሉ መጫወቻ ያደረገን ይመስለኛል አለ ጳውሎስ መከራው ሲበዛባቸው ማለት ነው የሰው ያ ሁሉ ተቃውሞ ሲበረታባቸው ጌታ ዝም ሲል እስከ ሞት ድረስም ተስፋ ቆርጠን ነበር ይላል ግን ይመለስና በማየት በእምነት እንጂ በማየት አንመላለስም የሚታየው የጊዜው ነው የማይታየው ዘላለማዊ ነው ይላል እና በክርስትና ልጅ በነበርኩ ሰዓት በጣም ተጎድቻለሁ ያንንም መገለጥ አጥቼው ያልዞርኩበት የጸሎት ስፍራ የለም አገልግሎቶችን ሁሉ አድክሜያለሁ የበቃ ጌታ አብሮኝ እንዳለ እንዲያረጋግጡልኝ የደወልኩ አከዚህ በኋላ ራስ ጸልያለሁ እና ራስ ጸልይ ስኪሉኝ አድክሜያቸዋለሁ ግን እዛ ምድረ በዳ ላይ እንዴት በእምነት እንደሚኖር በእግዚአብሔር ቃል ላይ እምነቴ እንደምስመሰርት ጌታ ካስተማረኝ በኋላ አሁን የመጨረሻ ያነሳውልህ እኮ አዳማ ዩኒቨርሲቲ ውስጥ ከሁለት ሰዓት ተኩል እስከ 12 ተኩል እንድጸልይ እንደተነበየ ያረገኝ ያ መገኘት ከመምጣቱ በፊት እኮ ሰማይ ተዘግቶብን ልጆች ወጥተዋል ትንሽ ሰው ነበር የቀረው ግን እንዴት ነው ጌታ ከዛ በፊት ስላለማመደኝ ዝም ብሎ መጸለይ ቀጠልኩኝ ዝም ብሎብኝም ሰማይ ዝገውነብኝም ስሜቴ ላይ ምንም የእግዚአብሔር ድምፅ ሳይኖር ጥሩ ነገር ሳይሰማኝ የጸሎት መንፈስ ሳይሰማኝም ነገር ግን መንገዴን በፊት አጸናለሁ ቢገድለኝም እሱን ጠብቃለሁ የሚለውን ቃል ይዤ ጌታ ሆይ አንተስ ከተነቀኝ ጠብቃለሁ ብትገድለኝም አይኔን ካንተ አላነሳም
ብዬ እዛ ኡነት ላይ ጥብቅ አልኩኝ ከተወሰኑ ደቂቃ በኋላ ግን ያ ለነራሳው የማንችለው ለዛ ጊዜ አብረኝ በት የተማሩ ጓደኞች ሊረሱት የማይችሉት የጌታ መገኘት የመጣው ከተዘጋ ሰማይ ውስጥ ነው እና እነዚህ አይነት ጊዜዎችን ያለፍኳቸው በክርስትና ልጅ ወንኩ ሰዓት ቢቸግረኝ በኋላ ላይ ግን መንፈስ ቅዱስ እምነቴን በእግዚአብሔር ቃል ላይ እንደመሰረት እንደ እንዲሁም ደግሞ በስሜት በማየው በዚህ በአምስቱ የስሜት ዋሳት ሳይሆን ጌታ በተናገረው ብቻ መመላለስ እንድችል እንደዛ አርጎ አሰለጠነኝ እና የእግዚአብሔር ቃል ላይ ትኩረት አደረኩኝ የሚገርመ ነገር ጌታ ራሱ ሆን ብሎ ነው እንደዚህን የሚያለማመደን በእግዚአብሔር እስራኤላውያንን ከግብጽ ለማውጣት 11 መቅሰፍት ነው የተጠቀመው እና በቀናት ውስጥ ነው ያወጣቸው ከፈርዖን እጅ ማለት ነው 11 መቅሰፍት ሲጠቀም ፐርፐዝሊ ነው ያደረገው 11 የግብጽና ማልክት መጥቷቸዋል የጨለማ አምላክ የሚባል ነበር ጨለማን አመጣ ብርሃን ማምጣት አቃተው ያ ማልክት ተመጣ የውሃ አምላክ የሚባል ነበር ውሃው እንደማደረገው ተመጣ ያ የግብጽ አማልክት 11ዱን አማልክት ቀጥቷቸው እግዚአብሔር ማን እንደሆነ አሳይቷቸው ነው ያወጣቸው ለዚህም ነው የግብጽ ጠንቋዮች ይቺ ሲ እግዚአብሔር ጣትናት አሉ ስለዚህ እግዚአብሔር እስራኤላውያንን ከግብጽ ለማውጣት 11 መቅሰፍት ነው የተጠቀመው የግብጽን አስተሳሰብ ግን ከእስራኤሉ ስለማውጣት 40 ዓመት በምድረ በዳ ተጓዙ እና ረጅሙን ጌታ የሚሰራን በምድረ በዳ ነው በምድረ በዳ ውስጥ እኛን ካደግንበት ከሰው ሐሳብ ከኖርም ከልማድ እንዲሁም እኔን ከእኔ የሚታደግበት ነው እኔን ከእኔ ለማዳን ረጅሙን የሚወስድበት ስለዚህ በእነዚህ ጊዜያቶች ውስጥ ጥሩ ጥሩን ተናገርኩ እንጂ በቃ እንዴ የማያምን ሰው የሆንኩ እስኪ መስለኝ ሆኛለሁ በብዙ ውድቀት ውስጥ በብዙ ተስፋ መቁረጥ ውስጥ ማለት ነው ጌታ የተገለጠለት ሰው እንዲያረጋል እስኪ ልኝ ድረስ ማለት ነው አሁን እኔ ራሴ አላቆም ሆዴ ብሰኛል እንዴት እንደዚህ ሆንኩላችኋለሁ በዚህ መውጣት መውረድ ሸለቆ ውስጥ ግን ሲሆን አንድ ነገር አየሁ ያሳለፍኩት ውጣ ውረድ ሸለቆ ከፍታ ዝቅታ የኔን አለመቻል የእግዚአብሔርን ሁሉን ቻይነት አሳየ እኔ አንድ ቀን ታማኝ እንዳልሆንኩ ወደ ልጅ ወደ ኢየሱስ ክርስቶስ ህብረት የጠራኝ አምላክ ግን የታመነ እንደሆነና ለአገልግሎቱ ታማኝ አድርጎ ቆጥሮ እንደሾመኝ አየሁ በዚህ መንገድ ነው ያለፍኳቸው ጥሩ ጥያቄ ነው ማለት ይህንንም የሚያዩ ሰዎች በተለይ ወጣቶች አንድ እንዲያውቁት የምፈልገው ነገር እኔ እንደዚህ አይነት ነገሮችን መመሰክረው ዛሬም ጌታ ሕያው ነው እብራው ያለ ሕያው እግዚአብሔር የሚያስክድ ጠማማ ልብ እንዳይኖራችሁ ተጠንቀቁ ስለሚል አማኝ እንደ ኤቲስት እግዚአብሔር የለም ላይል ይችላል ግን ዛሬ አይሰራም ዛሬ ምናምን በቃ ጸሎትን አይሰማም ሲል ግን ሕያውነቱን እየካደ ነው መጽሐፍ ቅዱስም ያስጠነቀቀን ያንን ነውና እኔ የምመሰክረው ብዙ ጊዜ እግዚአብሔር ዛሬም ሕያው ነው ወንጌል እኮ ሲጀምር ለደካሞች ተስፋ ለቆረጡ ነው እኔም የትኛውም ወጣት የሚሰማው ተሰምቶኛል የትኛውም ወጣት በሚያልፍበት አልፌያለሁ የትኛውም ወጣት በሚደክምበት ሁሉ ደክሜያለሁ እዚህ ቦታ እየተናገርኩ ያለሁት የእግዚአብሔርን የምሕረት ባለጠግነትና ሕያውነት ደግሞ ከወጣትነትም በዘመኑ ካለውም ቻሌንጅ በላይ የእግዚአብሔር ክብር ከፍ አድርጎ ያራምዳል እያልኩ ነው ተስፋ የቆረጥኩባቸው እምነቴ የተሸረሸረ ጊዜያቶች አሉ ብዙ ጊዜ ማለት ነው ከሶስት ወር ህፃን እያለሁ ጀምሮ ባይ ዘ ዌይ እስከ ዩኒቨርሲቲ እስከመረቅ ድረስ በጣም ታመም ነበር እና በአመት ውስጥ አራት ጊዜ ምናምን እስታለሁ ራሴ እና ወደ አራት ጊዜ ምናምን በቃ ህክምና እየተከታተልኩ በቃ ዊዝድሮ አረገስባ ነው እየገባው እዛ ይደረስኩትና በሽታ ሲጮትብኝ ማለት ነው ያውም አብረውኝ ከሚማሩ በእድሜ ከኔ ኩዮች ከሆኑት እንዴት ነው ብዬ በጣም ብዙ ጊዜ ተስፋ ቆርጫለሁ እና ጌታ ወይ ለምን ፈጠርከኝ ብዬ ማልቅሼ አውቃለሁ በጣም አዝኜም አውቃለሁ ይህ ሳይንስ
قدام يتناقركوت منفساوي ويكياسي مدابي السون علافكوت سل دامو يونيورسيتي كسدستو سيمستر عمس كزي أكاداميك ديسميزال سبال جلم لما بلو بينال ميجا أتشالو سايد آنم كسونيال جيتا جيتا ستليو من هونال ين كوانت مرتم بسلا ممار عالشالك ستي من عمد عمنا عالي يبتش عدل بدعام يون ديتو بيهو اللاتشن من عالفعل بدعام بفاينانشال كرايسيس بغنزة بتوتوست عالفعلو يكر بغيزين كوانت زتين من ناقر لاغبا عسرامس كان كارتوين والتو كبالا بيتي غايتنا غاكرن سرقون ياقادن أكاونت يستكو سوس متو أسرا سبات برنين برو لاغبا هولا تورسي قراو كونو بمولو يغبي منجو جيدا رقو بي يوجي منيسترين برمي كفلي غنى بدنجت ما عايقوما ملو منج قوما باك عايقوما ناو غنى عدس جوني نتا انديت لازرد مالات معانس لي عمنا نيجلا كزا أسرا مسكان كارتوت بيتساب تولو بلو سولا لداتن قوان كور بلاي زغاجال نعم تالتا زغاجات شمبلوين كزا كيتا يتناقرون قال بيتشايجي مالاتر بتعم تفتن يالو مالات اكزيابير يتوين يال تسامتون يال يتلا ياد ياتم يسر يال تسامتون يال وهم جنريشنال كرسم مالا بيم بيولو تسفا قرجالو بزي بلو زغنو ودزي زغنو ودزي زغنو ودزام زغنو بتعم بزو كس مالاتر نعم سوشتمون دمكرم مادرقو ساياقوت مالتنا يسيطان انك سياستال عالفالو انت سيجمر شاكولانو انجي انت سيجمر انتن ساعتل يخلو دمت انت سيلاي تاسفا قورتنا لبي يورقا كزاكن ملسو لامو ليلة حيل اي زيابير ما بنيونيتا عيلاكا بنيونيتا عيلاكا منيقا بتكفة برنا بتكفة بتزقا بر مين مزان عملاك عيدل عندي اني قدائي داقمو تساكا التساكا سوهياونو بيه دمو ملسالو بات عام بزيت قرناتوست عالفيالو مالكامون يامنات قادل عدل ميلو تقادل ايه كونو ما قادل مالت سيد عام بميامت او دمسنا اكزيابير بميامت او يوسيف مكويلة لإكزيابير كالسكي مات عالت رسك عالو فاتنا بهلمو يا يوسي ساقدو اللاتنو بما اقستو راسون ياغينو لانسو سي ساقدنو فرقد يا يو تهلمنو كجاتنا فتنا بقولو سم النامنة تحلنا قال النامنة تحلنا سكموت درس تسفا قرط النبرا لنا اندزي كغنزة مات آتكا كتئنا نتكا بروشي زغا قبي كسد سيميستر نو اند وات آتم سلون كي غبال عند ينورسيتي تماري دايكو عمس كيزي اكاداميك ديسميزال سيبا عندو راسو منيال مورال اندبيناكا تابيكو وديوكو كلاس عالكوا مجلل عالو منامن تماري وچم يعنن يوك عالونا بس يهو لوست جيتا جيتا عالكو يتالي ردا دمو بزو عماينوش سلالو عماينوش وطرو يامتوم سيديو نزانكوان ياغلقلو مزكيتا مانا چبلو ياسا ينجل بنزيزر عندكن يون عبلو يتلي ياد ياد يتلي يرقمانو ستندالو مالتو በጣም ብዙ መረጃዎችን ይዞ ሰይጣን ከሶኛል በእውነት ይን ለሚሰሙ በተለይ ወጣቶች ማለት ነው በየትኛው ሁኔታ ውስጥ ተስፋ አለ ያን ተስፋ ደግሞ ራሱ እግዚአብሔር ነው እግዚአብሔር ሕያው ነው ለጳውሎስ ተገልጦ በቃ ከዚህ በኋላ ያለ አምላክ አይደለም ጳውሎስ የለም ጴጥሮስ የለም ዮሐንስ በፍጥሞ ደሴት ላይ ጌታን ያየው የለም ኢየሱስ ክርስቶስ ግን ትናንትና ዛሬም ለዘላለም ያው ነው ይሄ የእግዚአብሔር ልጅ የጌታ የኢየሱስ ፊት እንዲያርገ ነው መገልጸው የማይለወጥ ደግሞም የማይለመድ ፊት አንድ ነገር እንዳት ለምዶ መለዋወጥ አለበት ቶሎ ቶሎ እንዳይሰለች ካልተለዋወጠ ተለምዷል የጌታ የኢየሱስ ፊት ግን አይለወጥ ይሄ ዘ ሴም ስለሚል ያው ነው አይለወጥም ግን አይለመድም እስከመጪ ለዘላለም ማለት ነው እና ይሄ ያልተለወጠው ያልተለመደው የጌታ ፊት
በኔ ላይ ምህረቱን አብርቶ ተስፋዬ በሞተ ጊዜ ሁሉ አድሶት ማለት ነው። እንደተናገርኩት ቢያንስ እኔ ማቃቸው አብረውኝ ተማሩ ጓደኞቼ እንኳን የኔን ግማሽ ያህል አልታመሙ እና ከሶስት ወር ህፃንነት ጀምሮ እስከዛ ጊዜ ድረስ በበሽታ ስሰቃይ ፋይናንሻሊ እሺ እሱ እንኳን የሁሉም የኢትዮጵያዊ ፈተና ነው እሱ ተዘግቶብኝ የትምህርት ቤቱ ከዛ ውጪ የዛ ናዝሬት ላይ ገጠመኝ የሰይጣን ፊት ለፊት የሆነ ውጊያ ያንደርብዩ ማለት ነው። እነዛ ነገሮች ሁሉ በህይወቴ ሲያልፉ የመጨረሻ የመጨረሻ ዳውን ሆኜ ነበር፣ በርን አውት አድርጌ ነበር። ግን ደግሞ ደስ የሚለው አንድ ጻፊ ሲናገር እንዲያለ እግዚአብሔር መቼም ቢሆን ስለናንተ አይሰጋም። ለዛ ነው የሰይጣንና የሰው መንግስት ውስጥ ባለበት ምድር ላይ ዝም ብሎ ይለቀቃቸዋል ምክንያቱም ይላል መንፈስ ቅዱስን ሰጥቷቸዋልና ይላል። ለቤዛ ቀን የታተምንበት አይደል? ለእግዚአብሔር ቀን ብቁም ያደርገን አይደል? ያ መንፈስ ቅዱስ ከኔ ከዚህ በኋላ እንዴት እነሳለሁ ያልኳቸውን ጊዜያት መነሳት እንደምችል በምህረቱና በቸርነቱ አንስቶኝ አሳየ። ስለዚህ ብዙ ወጣቶች ከራሳቸው አንጻር አይደለም ማየት ያለባቸው፣ የጠራንን አምላክ ማየት ያስፈልጋል። ከኛ ለመመድ በላይ ነው፣ ከገጠመን በላይ ነው። ከኔ ለመመድ አንጻር ዲፋይን ማይደረግ ነገር ግን እንደ ቃሉ የሆነ ታማኝ አምላክ አለ። እሱ ሁሉ ጊዜ ተስፋችንን ያድሰዋል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ዛሬም ሕያው ነው። ዛሬም አልተለወጠም። ዛሬም ከነ ሙሉ ክብሩ ከነ ሙሉ ኃይሉ አለ። አይለመድም። የማይለመድ የማይለወጥ የማይሰለች ፊት የጌታ የኢየሱስ ነው ብያምናለሁ። ትንሽ አሁን የትዳሬም ሁኔታ ልክ ይስሐቅ ርብቃን ባገኘበት መንገድ ብዙ የዴቲንግ ታይም አልነበረ። ጌታ ይናገረኝ ነበር፣ እሷንም ይናገራት ነበር። መለኮታዊ በሆነ መንገድ ተገናኝተን በአንድ ወር ውስጥ ነው ቃል ኪዳን ያደረግነው እና ይህም ትንሽ ከተለመደው ያጠረ ነው እና ልክ ወደዛ ነገር ስመጣ ነው በድንገት የገንዘብ ምንጮቼ በሙሉ ተዘጉ። እኔ እንደውም ይጨምራሉ ብዬ እየጠበቅኩ ነበር፣ ግን እንደጠበቅኩት አልሆነም፣ ተዘጉብኝ። ያ ብቻ አይደለም፣ አንድ ቀን ከአሁን ባለቤት ከሆነችው ጋር በዛ ጊዜ በጮኝነት ሆነን አንድ ደግሞ ጓደኛችን ነበር ዘማሪ፣ ቦሌ ላይ አንድ ሬስቶራንት እራት እየበላን ቁጭ ብለን ልንበላ ምግብ አዘን ውሃ ምናምን መጥቶልን ምግቡ እየደረሰ ልክ ደርሶ ልንበላ ስንል እይታዬ ብለርድ ሆነብኝ፣ ቢዥ እያለብኝ መጣ። ከዛ የመስማት አቅሜ እየቀነሰ የማየት አቅሜ እየቀነሰ መጣ። አብሰንቲዝም ጀመረ። እያየዋቸው አስተናጋጆቹን ባለቤቴን ጓደኛዬን እየደበዘዙብኝ መጡ። ድምፃቸው አልሰማኝ እና ባለቤቴ ደግሞ እኔን ስለምታይ በጣም እየተከታተለችኝ ስለሆነ ምነውዩ ምን ሆንክ ስትለኝ ላለማስነቃት ሞከርኩ፣ ግን አልቻልኩም እና አይኔ እንትን እያለ መጣ፣ እይታዬ እያስታወቀ መጣ ማለት ነው። ከዛ ስትደነግጥ ጓደኛዬም አይዞ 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 ብሎ እንትን ማለት መጡ። ከዛ ራሴን ሳትኩኝ ማለት ነው። በቃ ለደቂቃዎች ወዳለሁበት ለመመለስ ከበደኝ። ከተወሰኑ ደቂቃዎች በኋላ ወዳለሁበት ተመለስኩኝ። ምን እንደሆነ እንደዚህ አድርጎ ያውቃል አያውቅም? እሷ ገና እየተዋወቀችን፣ እሱም ደግሞ ያውቀኛል ብዙ ጊዜ ያን እንደዚህ አድርጎ ታያውቅም ማለት። ከዛ በኋላ ድንገት ተቀምጬ አንድ ሁለት ጊዜ እየነዳው ሲጀምረኝ ወደ ዳር ወጥቼ በቃ ያለሁበት ረስቼ በደንብ ሳይጀምረኝ ስልክ ደውዬ ጠርቼ ሁሉ አውቃለሁ። ይሄ ነገር እዛ ጋ ፋይናንሻል እንትን ተዘግቶብኝ ተጨነቅያለሁ። እንዴት በቃ በነገራችን ላይ እንዴት ነው እዛ ውስጥ ስንሆን ተስፋ የሚያስቆርጠው የሚከብደው የሆነ እግዚአብሔር የሆነ ስራ እየሰራም እንደሆነ አይገባንም። በቃ ለምን እንደሆነ ራሱ ስለማይገባን ሁሉ ነገር በቃ ተስፋ አስቆራጭ ይሆንብናል። እና
بمسارته دمو مدربدا لمهنم كود السايل كبار كذاك غنزبو شجر باشاكر ينيو دغمو متوبنيال بتام بزو عينت مرمرا تمرمركوين دمين سكر كوليست ياناندو نكا كذا ليتالي كانيال تشالم يلب مرمرا يدكو اي سي جي تايو لبو دمو تينا ما نو دمو ليلا عينت ادفانس يادرغلم مرمرا الله بيتوسنا ساعات يتنقساقس انتن يالنا يو عالم بلو تقطركوين ليلا هوسبيتال دغمو يدكوين የምናልባት ከነርቭ ከአይምሮ ነርቭ ጋር የተገናኘ ሚጥል በሽታ ምናምን ከሆነ ተብሎ የአይምሮ ስፔሻሊስት አየ የራሱን ግምት አስቀመጠ ዲንዲ ሊዮን ይችላል ተባለ ሲቲ ስካን ተነሳው አልተገኘው ከዛ በቃ በኤምአርአይ እና በሌሎች እንትኖች መታየት አለበት ተባልኩኝ ከዛ በዚህ ሁሉ ደግሞ የሰርገኝ ጊዜ ደርሰ የኔ ስጋት የሰርገኝ ቀን ብቻ እንዳልፎ ነበር ጌታ ወይ እባክህ ያን ቀን ብቻ አሳልፈኝ አልኩኝ መጻለኝ ከዛ የቀየ ተዘመረ ደስ ሲላቸው እኔ በመሃል አልፎ አልፎ ትክዘላለሁ ቢጀምረኝስ ከዛ ባለቤቴን ወደ ሞስትበት ወደ ሰው ደም ሽሪት ቤት ስንሄድ እየተዘመረ በቃ ልቤ መምታት ጀመረ ስለ ጀመረኝ ነው ያየዋቸው ድምጻቸው ብቻ እየተሰማኝ بلر دونا يتاي جيتا يسوس جيتا يسوس بوستي يالا بينو لبي يمتانو بلر دونا ليتاي جيتا يسوس جيتا يسوس لال بزيو نيتا وست يالو بتام بقى تغلون كزا زمر انجي منامن يلونيال ابرو ينيالو تميزي منامن اشي لالو كزا دقمو بخلتوم محلوني نو متاكلو نا هين تغل እግዚአብሔርና እኔ ብቻ ነን እናቀው ልክ ካሜራማን አሁን እንደዚህ እንደዚህ አርገ ነው የምትወስዳት እንደዚህ እኛ በመናሳይ ሴት አፕ ነው እንት ነው የምትቀጥለው እና አንብለው እነሱን እየሰማው አየዋት እንደዚህ ተሸፈና ስቴን ማለት ግን ልክ ደሞ ሳያት ደግሞ እይታይ ብለርቶን እየጠፋች በይ ካሜራማኖቹን ድምጽ ብቻ መስማት ጀመርኩ አሁን ጌታ ኢየሱስ ጌታ ኢየሱስ ጌታ ኢየሱስ ይያልኩ የጌታን ስም መጥራት ጀመርኩ በትክክል እንደምንም ብዬ ወጣ እናታ መኪናው ስንገባ ለሷ ነገርኳት አይሶ ብላ አይሶ ጌታው አቂና አለች አሁን አንድንትን ቀረኝ እስከ ማታ ነው እንግዲህ ፕሮግራሙ ደብረ ዘይት ነው ሰርጎ የተዘጋጀው ያለንበት ቸርች ላይ ቃል ኪዳን እናረክስንልም ሊጀምር አይመጣ ለዛ ላይም የጌታን ስም ጠራ እንደምንም ያከናል ጌታ ጸሎት ይስማ ከዛ ከተጋባን በኋላ ጳውሎስ ሆስፒታል ነው የሚሰራው እና ወደዛ ስፍራ ላደርሳት ይልኩኝ ተስፋ መቁረጥ ጀመረ ዳውን ይሆንኩ መጣ ማለት በዚህ በኩል በቃ እንደ አዲስ ተጋቢ ከሰርጌ ጀምሮ በሃኒሙኔ በመናው ዝግትግት ብሎብኛል በቃ በመወከረው ቢሚልበር ሰቆቆ ኤርሚያስ እግዚአብሔርን መንገዴን በተጠረበ ድንጋይ ዘጋ እንዳለው ተጠረበ ማለት ቆ አስተካክሎ እንዳይወጣ ቀዳዳ በዚህ በኩል እንዳይወጣ ብሎ አስተካክሎ እንደመስጋት ማለት ነው በተጠረበ ድንጋይ ተዘጋ ያልተሰማኝ ምንም ወጫጣ ናሷ በዛው ሁሉ ተረዳኛና ታጸናኝ ተመከረኝ ነበር በዚህ ላይ ሳልናገር ያለፍኩት 317 ብር ነበር አካውንት ውስጥ 15 ቀን ቀርቶታል በሳምንት ወይ በ10 ቀን ግን ከማላቃቸው ሰዎች እና እንዲሁም ከማቃቸው እግዚአብሔር ተናግሮን ነው ብሎ ወደ 500 ሺህ ብር ገባልኝ ማለት ነው በዛ አለፈ ማለት ነው ክብር ለእግዚአብሔር ይሁን ተጋባን በኋላ ግን አሁንም ሰርጉም ካለፈ በኋላ ግን እኔ ደግሞ ገብ ያልነበረኝ ስላልነበረኝ በዚህ ጭንቀት ውስጥ ሆኜ ይሄ በሽታው አለ ደግሞ እኔ እንደውም ካለፍኩበት መከራ አንጻር ቶሎ አላማረርም ብዬ አስባለሁ ስለራሴ ሳስብ በጣም የከበደኝ ግን የሚጥለው ነገር ድንገት ነው የሚጀምረኝ አላይ መጨረሻ ተስፋ አስቆረጠኝ
ከዛ እሷ መንገድ ላይ ጦር አይሎች አካባቢ ደርሰናል ወደ ጳውሎስ እየሄድን እዩ አይዞ አለች አንድ ነገር ልንገር አለች ምድረ በዳን አታባክ ነው ተጠቀምበት አለች እንዴት አልኩ ጌታን ለማመስገንና ለማምለክ ተጠቀምበት ማለፉ አይቀር ግን ሲያልፍ እግዚአብሔር ሪዋርድ እንዲያረገ እግዚአብሔር ሚኮራብ ልጅ እንድትሆን ምድረ በዳን በማመስገንና በማምለክ ተጠቀምበት አለች ለዘማሬ ድምጽ ያምራል መዘመር ጀመረች መኪና ውስጥ ቆንዶም ልጋብዝ ብላ ያዘብን ቀጥሎ የሊሊን ጋበዘች ድንገት መኪና ውስጥ እግዚአብሔር ክብር መጣ አትሞስፌሩ ተቀየረ ሁለታችንም በአምልኮ ተሞላ ላይ ላይ ጌታ መንፈስ ሲመጣ ታወቀ ከዛ መጸለይ ጀመርኩ እያየሁት ሙሉ ለሙሉ ብርሃን የሆነ ሰው ገባ ይያልኩኝ የነዳው ነው በቃ አነዳደው ሁሉ ተለውጣል ሰውነቴ እንቀጠቀጣል ከዛ ብራኒው ነሰው ገባ እዚህ መኪና ውስጥ አልኳት እሷን በልሳን ጸለየች እያየሁት ያብርሃን እጁን አስገባ ሰውነቷ ውስጥ ሰው ብሎን እንደሚፈታቱ መካኒኮች ፈታታት ሰውነቷ የሚወጣውን ሁሉ ነገር አወጣው እንግቷ ንጇ ምናም ፈታቶ ብርሃን የሆነ ሰው ኦፕሬሽን ያረጋሽ ነው አልኳት ከዛ ሰው ህክምናም ሰው ስለሆነች ተገርማ ተሰማለች ከዛ ገብታ የሥራ ሰዓት ደረሰባትና እዩ አንተ በዚሁ መንፈስ መኪናውን ጸልይ እኔ ቶሎ ሰርቼ መጣለሁ አለች እኔ ጸሎቴን ቀጠልኩ ለካ ጌታ ምን እንደሰራ አላቅም ግን ኦፕሬሽን አርኮሻል አልኳት ኦፕሬት አርኮሻል አልኳት ግራ ገባት በጣም ተገረመች ከዛ ግን አምና ተቀበለችና ገባች እኔ እየጸለይኩ እሷ ስራ ቦታውና ደወለችልኝ እዩ ሰርፕራይዝ አለኝ ብላ ተደነቀች ምን ነው አልኳት ስመጣ ነው ምናገር አለች ከዛ መጣችና ምንድነው ቶሎ ነገር ይስላል ማመን ያልቻልኩት አለች ለሷ ደግሞ እንግዲህ ትልቁ ተአምር ፈውስ ነው መሰለኝ ለጤና ሰዎች ማለት ነው ታይሮይድ በፍጹም በህይወት ዘመን ትሪት አድርጓል እንጂ አይተንም ማለት አልትራሳውንድ ክፍል ተነስች ያየው ለቴ ታይሮይዱ የለም ማለት ለካያ ኦፕሬት ያደረጋት የብርሃንጅ ኦፕሬሽን የሰራት የጌታ ኢየሱስ እጅ ነበር ሷለካ ኔን ከማግኔቷ ከሁለት አመት ምናምን 3 አመት አይ ቲንክ 3 አመት ያህል ያ ታይሮይድ ያሰቃያት ነበር ያው የህይወት ዘመን በሽታ ነው ተብላ ነበር በእግዚአብሔር ተአምራው ያሰራር ግን ተፈወሰች ያም ብቻ አይደለም እኔም በሰዓቱ በመጣ እግዚአብሔር መንፈስ ዴሊቨርድ ወይም ተፈወስኩኝ ነፃ እንደወጣሁ አመንኩኝ ከዛ በኋላ ሊመጣ እንኳን ሲል ያንን መንፈስ ገሰጽኩት ይሄው እስከ ዛሬ ድረስ በእግዚአብሔር ሰላም አለው ቅድም ስናገር ለጌታ ቃላት ብቻ ሳይሆን ሐሳብ አጣውለት ብያለሁ ቃላት ብቻ ሳይሆን ማሰብ እንኳን አልቻልኩም አሁንም ተመሳሳይ ነው ያ ብዙ ነገርም ሊገልጸው አይችልም ግን ለኔ የዘላለም እውነተኛ ወዳጅ ነው ማለት እውነተኛ ወዳጅ በጊዜ ቢገደብ በጣም ያሳዝናል በጣም ታዝናል እንደመለየት ከባድ ነገር የለም ግን ጌታ ኢየሱስ ለዘላለም ከእናንተ ጋር ይኖራል አይገርም አሁን የምናወራው መንፈስ ቅዱስ አሁን አብረነው እናሳልፈው በእግዚአብሔር መንግስቱ ለዘላለም አብሮን እንደሚኖር በእኛ ውስጥ እንደሚኖር እውነተኛ ወዳጅ እንደሚሆን ስለዚህ እግዚአብሔር መንፈስ መጨረሻ ለሌለው ለዘላለም ወዳጄ ነው ከወንድም የሚጠጋጋ ከናት ከአባት በላይ ከትዳር አጋር በላይ ሆነ እጅግ የተዋበ የሚወደድ ልጅም ወልጃለሁ በነገራችን ላይ አራት ወር ከመናምን ነው የልጅም ፍቅር ይለያል በጣም ያሳሳል ግን ውድ መንፈስ ቅዱስ ከነዚህ ነገሮች ሁሉ በላይ ቃላት ሊገልጸው የማይችለው
እጅግ የከበረ እጅግ ታላቅ እጅግ ጫዋ እጅግ ዝቅ ያለ እጅግ ትሁት ስንቱን ተናገረ እንደምጨርስ አላቅም ስንቱን ድግም ተንዳፈረሰልኝ እኔ እኔ درسኩበት ነገር ነው ተናገርኩት አይደለም እኔ ማላቀውን ስንት ወጥመድ እንደሰበረልኝ አንድ ቀን እኔ እንኳን ራሴን ይቀር ማለት ሰልችቶኝ አቃል ቲ በዚያ ጠያትኩ በተደጋጋሚ ወደኩ በየ በራሴ አዝኛ ቃል እሱ ግን አንድም ቀን ሳይሰለቸው የእግዚአብሔርን የትዕግስቱን የቸርነቱን ስፋት መናገር አልችልም መንፈስ ቅዱስ ለኔ የዘላለም ታማኝ ወዳጅ ነው ይህንን በመንፈስ የተቀኘውትን ቀኔ ልናገር ሸምድጀውም አይደለምና ጌታ በተገለጠልኝ ሰዓት ባየሁት ነገር ድንገት በመንፈስ ነው የተቀኘውት ውበቱ ከሰው ልጆች እጅግ ያምራል ሞገስ ከከንፈሩ ይፈሳል ምህረት ከዓይኑ ይንጠባጠባል አካሄዱ ያስደነግጣል በላዩ ላይ የወርቅ መታጠቂያ ታጥቋል የነገስታት ሁሉ ንጉስ የጌቶች ሁሉ ጌታ ሚል ተጽፎበታል መጽሐፍት ሁሉ ስለ እርሱ ይናገራሉ እግዚአብሔር አብ ከሰማይ የሞደው ልጅ ብሎ መስክሮለታል መንፈስ ቅዱስ ስለ እርሱ ሊመሰክር መጥቷል ሐዋርያት በመልእክታቸው ነቢያት በትንቢታቸው ስለ እርሱ ተናግረዋል እጅግ የከበረ ነው ሰምፔር ያስፔድ ብሉር መርግድ በተባሉ ጌጦች አጊጧል በእሳት ነበልባል ዙፋን ላይ ተቀምጧል ዙፋኑ በሰምፔር የተዋበ ነው ከፊቱ የእሳት ፈሳሽ ይፈሳል አልፋና ኦሜጋ መጀመሪያና መጨረሻ ፊተኛና ኋለኛ ያለው የነበረው ሁሉን የሚገዛ ከዘላለም በፊት የነበረ ለዘላለም የሚኖር ያያላን ቀስት የሰበረ በቀራኔው መስቀል ላይ የተንጠለጠለልኝ ሞቴን በሞቱ የሻረው የቤተ ክርስቲያን ራስ ከሙታን በኩር አልፋና ኦሜጋ የሆነ የይሁዳ አንበሳ የሰላም አለቃ የህይወት ውሃ ምንጭ ሆኖ ለዘላለም የህይወት ጥማቴን የቆረጠው የህይወት እንጀራ ሆኖ ለዘላለም የህይወት ራብን ያጠገበው ዮሐንስ እንዳለው ባየሁትም ጊዜ የሚናገረኝን ድምጽ ለማየት ዘወር አልኳል ዘወርም ብዬ በሰባት የወርቅ መቅረዞች መሃል ሰባቱን ከዋክብት በእጁ ይዞ የሚመላለሰው የሰው ልጅ የሚመስለውን አየሁ ይላል እርሱም እስከ ደረቱ ድረስ የወርቅ መታጠቂያ የታጠቀ ነበር ጸጉሩም እንደ በረዶ ነጭ ነበር ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ ፊቱ በኃይል እንደሚያበራ እንደ ፀሐይ ነበር ድምጹም እንደ ብዙ ወንዞች ድምጽ ነበር በዙፋኑ ላይ የተቀመጠው የታመነው ምስክር የምድር ነገስታት ገዢ የሆነ ለዘላለም መስዋዕት የሆነልኝ ህይወቴን ህይወቱን ሰጥቶ የታደገኝ በአባቱ ቀኝ በክብር ያስቀመጠኝ ተመልሶ በቅርቡ ከመላእክትና ከቅዱሳን ጋር በታላቅ ክብር የሚመጣው የይሁዳ አንበሳ ከሁሉ በላይ ደግሞ የታረደው የእግዚአብሔር በግ ነው ኢየሱስ ለኔ የታረደ በግ ይቆማል እንዴ አይቆምም በግ ሲታረድ እኮ ይወድቃል ኢሳይያስ ከ700 ዓመት በፊት ጌታ ከመምጣቱ በፊት በሸላቶቹ ፊት ዝም ብሎ በሚያርዱት ፊት የሚነዳ ጠቦታይ ከ700 ዓመት በኋላ መጥምቁ ዮሐንስ የዓለምን ሁሉ አጥያት የተሸከመ የእግዚአብሔር በግ አለ ስፖንጅን ውሃ ሲከተው ውሃን እንደሚመጣው ከአዳም ጀምሮ እስከ ዛሬ 100 ቢሊዮን ሰዎች ኖረዋል ተብሎ ይታመናል የ100 ቢሊዮኑ ብቻ አይደለም ከዚህ በኋላ የሚወለዱትንም ስፖንጅ ውሃ እንደሚመጥ አጥያታቸውን እርግማናቸውን የመጠጠው የእግዚአብሔር በግ የተሸከመ ይብቻ አይደለም ዮሐንስ በሰማይ እንደ ታረደ በግ ቆሞ አየዋል የታረደ በግ ይወድቃል እንጂ አይቆምም ኢየሱስ ግን ስለኔና ስለአንተ ለዘላለም ታርዶ ደግሞ ቆሟል ፓራዶክስ ይመስላል እርስ በርሱ ሚጋጭ ይመስላል ታርዷል ግን ደግሞ አልወደቀም ኢየሱስ ለኔ ተሰዋ እግዚአብሔር በግ ነው በራእይ ምዕራፍ 21 እና 22 ላይ በዘላለም መንግስት ውስጥ ጌታ ኢየሱስ የመረጠው ስም በጉ ወይም የእግዚአብሔር በግ ሚለው ነው ጌታችን ብዙ ስሞች አሉት ለምን እንደው በጉ ሚለው ነው የመረጠው ሲባል በዘላለም መንግስት ውስጥ እኔ አንተ
እና ጳውሎስ የብሉይ ኪዳን አማኞች አዲስ ኪዳን ሐዋርያት ተሰብስበን በበጉ ብርሃን ፊት ለዘላለም ስናመልክ ለምንና እንዴት እዛ ቦታ እንደመጣን እንዳንረሳ የእግዚአብሔር በግ የሚል ስም ይዟል ለዘላለም የመጣ ነው በዚህ በታረደልን በግ እንደሆነ እንዳንረሳ ጌታችን ኢየሱስ ለዘላለም በጉ የሚል ስም ይዟል ለኔ ጌታ ኢየሱስ በኔ ምትክ የተሰዋው ጨዋው ዝምተኛው ንጹህ በግ የእግዚአብሔር በግ ነው በርሱም ደም ወደ ቅድስተ ቅዱሳን ወደ እግዚአብሔር ውስጠኛው ክፍል መግባት ሆኖልናል ሰይጣን እንደ ብሉይ ኪዳን ዘመን እግዚአብሔር ጋር ሄዶ ሊከሰኝ አይችልም ስለ ኢዩኤልን ወክሎ 24 ሰዓት የሚታይ የተሰዋ በግ የእግዚአብሔር ልጅ ኢየሱስ አለልኝ ኢየሱስ ክርስቶስ የደህንነት ራስ ነው ኢየሱስ ክርስቶስ የህይወቴን ጥማት የቆረጠው የህይወት ዋምንጫ ነው ኢየሱስ ክርስቶስ የህይወቴን ረሃብ ያጠገበው የህይወት እንጀራ ነው እርሱ አልፋና ኦሜጋ የሞትና የሲኦል መክፈቻ በእጁ ያለ ለዘላለም ብርሃኔ ነው መንግስተ ሰማይን መገልጽበት መንገዴ ነው በመንግስተ ሰማይ የሚያጓጓይ ነገር ወርቁ ዳይመንዱ አይደለም ደግሞም አይመስለኝም የእግዚአብሔር ልጅ በጉን ማየት ነው ባሪያዎቹም ያመልኩታል ፊቱንም ያያሉ በመንግስተ ሰማይ ምግባችን እርሱ ነው በመንግስተ ሰማይ ልብሳችን እርሱ ነው በመንግስተ ሰማይ ብርሃናችን እርሱ ነው ክርስቶስ ሁሉ በሁሉ የሆነ ዘንድ ይናደረገ እንደሚል ለኔ ክርስቶስ ሁሉ በሁሉ የሆነ የእግዚአብሔር ልጅ ነው የቅድሙን ቨርስ ሊሪክስ ልድጋሙ ተስፋዬ ጋብሶ የፍቅር በህይወቴ ገብቶ የደህንነት ስራ ሰርቶ ቆሻሻነቴን አጥቦ ቀይሮ አይቻለው ወብ ኖሮ ማለት ብዙ ጊዜ የምለው ጌታ ኢየሱስ ማን እንደሆነ ዓለም ብታውቅ ወንጌል ሰብከን አይደለም ተሰልፈው ለምነውት ይቀበሉት ነበር ግን የሚያሳዝነው ይቻለም አይኗ ስለተያዘባት የጌታን ፍቅር ውበት ማየት አትችል ጌታ ኢየሱስን አቅጄ ተዘጋጅቼ ተጠይቄ አይደለም አትውደደኝ እንኳን ቢለኝ አለመውደድ አልችልም ሁሉ ነገር ውስጥ ካየው ማለት ነው የሆነ ቦታ ብታገኘው የሆነ ቦታ ደግሞ መታጣው ሰው ቢሆን አታስተውሰው ሁሉ ነገር ውስጥ ካለ ግን እንዴት ታደርጋለህ እግዚአብሔር በፍቅርና በምህረት አጥራጥሮብኛል ወደዚህም ብል የምህረት አጥር ይገጨኛል ወደዛም ብል የፍቅር ወላፈን ያቃጥለኛል ከርሱ እንዳልወጣ አርጎ በፍቅር አጥሮብኛልና የመወደዴን ብዛት የመወደዴ ጥልቀት በጣም ያንሳል እንጂ መወደድን ስወደዋል ደግሞም ለመወደድ ነው ማቀደው ግን በወደድኩት ቁጥር ፍቅሬ ያንስብኛል ስለዚህ ለዘላለም በሱ ፍቅር ውስጥ መኖርን መርጫለሁ